ሰላም ጤና ይስጥልን ውድና የተከበራችሁ ተመልካቾቼ እንዲሁም አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ በጎመን ክትፎ ተመልሼ መጥቻለሁ። ነገ እንደሚታወቀው በጉራጌ ባህል ደንጊሳ ተብሎ የሚከበር የጎመን ክትፎ የሴቶች ቀን አለ። ለማታውቁ እንግዲህ እሱን በማስመልከት በጣም ቆንጆ የጎመን ክትፎ አብረን እንሰራለን። በ14 በጉራጌ ባህል የጎመን አይብ ተሰርቶ ሴቶች ተሰብስበው እየጨፈሩ ደስ ብሏቸው የሚያሳልፉበት ቀን ነው እና እሱን በማስመልከት ደግሞ ዛሬ እኔ በቤቴ ቆንጆ የጎመን ክትፎ አብረን እንሰራለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝኩኝ ወደ ስራው ገባለሁ። ለዛሬ ያዘጋጀሁት ጎመን ብሪቲሽ ስፕሪንግ ግሪን የሚለው ነው። በአካባቢያችሁ የምታገኙትን አይነት ጎመን መጠቀም ትችላላችሁ። በመጀመሪያ ደረጃ ቀርድጃ አወጣዋለሁኝ። እንጨቶቹን አላስገባም። ያው ለጎመን ክትፎ ቆንጆ አርገን ነው ቅጠሉን ብቻ አይደለም እንፈልገው። ስለዚህ በተቻለ መጠን ቀርድድ አርጌ የጠንከር የሚለውን ፓርት አውጥቼ ተመልሰን እንገናኛለን። ቆዳ መልስ ተመልሼ መጥቻለሁ። ያው ይሄን አህል በጣም ነው ወጣው። ወደ 5 ፓክ ነው የተጠቀምኩት። 2 ኪሎ ተኩል የሚሆን አንዱ ላስቲክ የሚይዘው 500 ግራም ነው። የገዛሁት ደግሞ ከአስዳ ነው። ምናልባት እዚህ ያላችሁ ልጆች መግዛት የምትፈልጉ ከሆነ በጠዋት ካልተሄደ አይገኝም ይሄ ጎመን። ከዛ በቬኔገር እና በጨው በደንብ አርጌ አጥበዋለሁ። እዚህ ጋር ውሃ ጥጃለሁ። አጥቤ ያዘጋጀሁትን ጎመን እቀቅላለሁ። ውሃውን አላበዛሁትም፣ አነስ አድርጌ ነው የጨመርኩት። አሁን ሲታይ ጎመኑ በጣም ብዙ ይመስላል። እንደዚህ ገፋ ገፋ አድርጌ እከተዋለሁኝ። ከዛ ከድኜ ደግሞ አበስለዋለሁ። ተመልካቾቼ በዚህ መልኩ እየደረሰልኝ ነው ጎመኑ። እንደተናገርኩት ብዙ ውሃ አልጨመርኩም። ስለዚህ ቶሎ እንዳያልቅብኝ ብዬ እሳቱን በጣም ዝቅተኛ ላይ አድርጌ ነው እያበሰልኩኝ ያለሁት። ይሄንን በደንብ አብስዬ ደግሞ ተመልሰን እንገናኛለን። አሁን ጎመኑ በጣም በቆንጆ ሁኔታ ደርሶልኛል። እንዲሁም በደንብ ቀዝቅዞ ነው ተመልሼ የመጣሁት። እዚህ ጋር በማጥለያ ላይ አደርገዋለሁ። ትንሽ የቀረው ውሃ አለ፣ እሱን እንዲያጠል። በእጄ ደግሞ እያስኩኝ የቀረውን ውሃ በደንብ አድርጌ ጨምቀዋለሁ። ውሃ መኖር የለበትም ላዩ ላይ ቆንጆ ጎመን እንዲሆንልን። ሁሉንም ጨምቄ ተመልሻለሁኝ። አሁን ደግሞ በደንብ አድርገን እንግዲህ እንከትፈዋለን። ድቅቅ አድርገን በቻልነው መጠን ጊዜ ከሌላችሁ ወይ ደግሞ በማሽን የምትመርጡ ከሆነ መክተፍ፣ በማሽንም መክተፍ ትችላላችሁ። እንደ ምርጫችሁ፣ እናንተ እንደ ፍላጎታችሁ። እኔ ያው በእጄ ከትፈዋለሁ በደንብ አድርጌ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ እንኳን ደህና መጣችሁ። ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰቦቼን እንድትቀላቀሉ ስል በአክብሮት እጋብዛለሁ። እንዲሁም ጠቃሚ ነው ብላችሁ ካሰባችሁ ደግሞ ላይክ በማድረግ ብታበረታቱኝ ሌሎች ሰዎች ጋር እንድደርስ ይረዳኛል። በጣም አመሰግናለሁ። ከጎን የሆናችሁ ገንቢ አስተያየት እየሰጣችሁ ላልተለያችሁኝ፣ እንዲሁም ቪዲዮን ሼር እያደረጋችሁ ሰዎች ጋር እንድደርስ ለረዳችሁኝ ተመልካቾቼ፣ ዩቲዩበር እህት ወንድሞቼ እጅግ በጣም አመሰግናለሁ። እግዚአብሔር ያክብረልኝ። አሁንም አብሮነታችሁ አይለኝ። በደንብ አድቅቄው ደግሞ ከትፌ ተመልሰን እንገናኛለን። ተመልካቾቼ በዚህ መልኩ እንግዲህ የቻልኩትን አህል በደንብ አድቅቄዋለሁኝ። በጣም ውሃውን ስለጨመኩኝ በቃ ስንከትፈው ብትንትን ነው የሚለው። አሁን ቆንጆ ሆኖ ስለደረሰልን ማዘጋጀት ጋር ደግሞ እንሄዳለን። ጣባቴን ጥጃለሁ በዝቅተኛ እሳት መጠን ላይ። ከዛ የምፈልገውን አህል ቂቤ እጨምራለሁ። ይህን የመሰለ ቂቤ ደግሞ ከዚህ ቪዲዮ በፊት ሰርቼ አዘጋጅቻለሁ። በጣም የሚጣፍጥ ቂቤ ነው።
ኮመንት ላይ አስቀምጣላችኋለሁ ሊንኩን ገብታችሁ ሁላችሁንም ሪከመንድ አደርጋለሁ እንድትቀምሱት። ኮሮሪማ ጨው እጨምርና ቀደም ከተፈ ያዘጋጀሁትን ጎመን እጨምራለሁ። ሙሉ ለሙሉ አልተጠቀምኩም፣ ግማሹን ነው የጨመርኩት። ያው ቂቤ ጎመን ቂቤ ይፈልጋል። በጣም አድርቀነው የጨመቅነው ከሆነ ደግሞ በደንብ ነው የሚፈልገው። ግን እዚህ ጋር የምናገረው ነገር ቂቤ፣ ሚጥሚጣ፣ ኮሮሪማ እናንተ እንደ ፍላጎታችሁ ጨምራችሁ ተጠቀሙልኝ። ከዛ በዚህ መልኩ እንደዚህ ያረኩ ያገላበጥኩኝ በደንብ ባርክ ያዋህደዋለሁኝ። የሚያስፈልገው ነገር ካለ እየቀመስኩኝ እጨምራለሁ። መጀመሪያ ከኮሰረትና ከጨው ከቂቤው ጋር በደንብ ጠብሼዋለሁ። ለእናንተ አጠራርጌው ነው። ከዛ ሚጥሚጣ ከላይ የሚያስፈልገኝን አህል እጨምራለሁ። 2 የሻይ ማንኪያ ሚጥሚጣ ነው የጨመርኩት፣ 1 የሻይ ማንኪያ ኮሮሪማ፣ ጨው ደግሞ ግማሽ የሻይ ማንኪያ ጨምሬያለሁ። ምክንያቱም ሚጥሚጣው ላይም ስላለ እንዳይበዛ። ከዛ በደንብ አድርጌ ይሄንን አሸዋለሁ፣ አዋህደዋለሁ። ቀምሼው ትንሽ ኮሮሪማ ይፈልጋል፣ እንዲሁም ደግሞ ሚጥሚጣ። በዚህ አጋጣሚ እንዴት ነው እናንተ ጋስ የመስቀል ዝግጅት እንዴት እያደረጋችሁ ነው? እንግዲህ እኔ ጋ ያው በዚህ መልኩ ጀምሬዋለሁኝ። ጎመን ክትፎ በጣም በቆንጆ ሁኔታ ደርሶልኝ ያው አሁን እኔ ወደ አነስ ወዳለው ጣባቴ ገልብጬዋለሁ። ያኛው ተለቅ ያለ ስለሆነ ከዛ እንግዲህ ቅድሚያ አይን አይደለም የሚበላው፣ በደንብ አርገን ዲኮር እናደርገዋለን ከላይ። ጎመን ክትፏችን በዚህ መልኩ ደርሶልኛል። እንግዲህ በዚህ እንደዚህ አድርጌ አቅርቤዋለሁኝ። እነዚህን ቆጮዎች ደግሞ ከዚህ በፊት ሰርቻለሁኝ። አንዱ ቁሙስ በቀደም ሰርቻለሁ፣ በከለር ደግሞ ከዚህ በፊት ሰርቻለሁ። ኮመንት ላይ መስጫ ላይ ሊንኩን አስቀምጥላችኋለሁ፣ ይጠቅማችኋል፣ ገብታችሁ ይዩት። በጣም የሚጣፍጥ የጎመን ክትፎ ነው። እናንተም በዚህ መልኩ ሰርታችሁ እንደምትወዱት ተስፋ አደርጋለሁኝ። ከዚህ ውስጥ ያልተመቻችሁ ነገር ካለ ቀንሳችሁ ተጠቀሙልኝ። በድጋሚ እንኳንም ለደንጌሳ በዓል ለመስቀል በዓል አደረሳችሁ ላለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ ሰላም ሆኑልኝ በያላችሁበት ባይ።